باور عند ما توشبر جنريتي ميادر قوسو بات عم تنشنو إتوبيا وست تزيل أنيال لما جمع راقزي ما توشبر ميكادر ركوت ينفرسي تماري يالون ولموس لوات أكاويلة ينبرنا أهون درس سكاون كسروا عاتشو غنزبوش بمولو لاني سبيشال فيلينج يالو ما توشينو أكاون تيلا يانن كتر سايونا راسي اندسر راهو تسيقا باي بكا كزي وحالا فيلا لادرق من سميت تسماني زاني نبرا I'm sure زاستي جلائي درساتشو سوج بدم سلم رونا غري كباتشو علو ياسوا لو لاندانو سو رغمو باور متو شبر سيبال تام تلق ديل عرغول ياسوا يجلال ونتنو كبارنو كن honestly impossible ميبال عرلم ويم يانغن زبلا مانيت أسر عمت متبق عيدة بقبرم منغرون كاوك نونا تنانش نغرو چل ماستيكا كالكا چالن كالانو سو زاري بزي فيديو من روما درغو أني متو شبر ميكن دارك بور ياغ زنين استراتيجي نغرا چوالهوين I hope هنا كسمواتشو تبوهالا ينبراتشو أستاسب تلق نغر بلاتشو متاسبوت كنبرا كالان دوني كباتشوال أهو لا يوني ساسبو متو شبر ميك مارغ يعني هالك بارنغر عرلم honestly big deal مار عرلم بطو سوچم يادر قطال جن أبزان يوسو يعنين ماسب يميشي لبت state لا عرلم يالو لما سلاحشو متو شبر بور جنريت مارغ كبار ميهونو عندن يا أهو لا يمن ناسبو إنيامك بمن نرجعوا لك كنا لما سالي نبي بور ما توشى ولا ما توشى يعني يو كونه يمت هاي يعني opportunity كاتا يمت توشى هلا ما توشى نو ياسر شبر ده مستني يمت هاي opportunity ياسر شبر نو so I'm راتشين كفتر عن الملكة تو لازانو كنيا يتش على جنزب generate هي ميعاد رجوع قادني وش بزوري راتشين كاريل ويم كقادني جاتشين تلقو جنزب ميكي يارجني على نو إنياك هونن probably circle مك أي رويم circle راتشين ماسفاتي نور بنالمي بالو ليلا ورقمو أبزان ياو سو باور يعني هالجنزب جنريت لمارك ودو حالا ميارك ونگر entitlement نو ينفرس تماري degree ونزوك هوتا بوالا entitled يونال بك اني degree اللي تامر يالو امستا مثل فتشالو سلازي سرام اجي تقباني اللي مرو سرام مالا جنيو بسيلس اور بوهن نگر training goes to graduate يادر رغسو بك certificate سلالو بچا certified نو سلازي سرالا جنيو قباني البلو يكو فسال ابزان يو چاچن ياوك نوني تمار نو نگر proof مارك انفلقم يابزان يو چاچن چكره نو አሁን ኤክስፒሪየንስ የለንም የምናሳየው ነገር የለንም ይባላል ኦፍ ኮርስ መጀመሪያ ያለን ስኪል ፕሩፍ ለማድረግ በነጻ ሄደ ለሆኑ ሰዎች ማሳየት ከቻለን ያ ነው ኤክስፒሪየንስ ማለት ነው ባለን ስኪል ባለን በተማርነው ነገር እሱን ጀስቲፋይ ማድረግ ስለማንፈልግ ነው እንጂ የትኛው ፊልድ ላይ ያለ ሰው ወደዚህ አሁንኛ ወደ ምን ለው ገንዘብ በወር ማደግ ይችላል honestly ግን ያ የማይሆንበት ምክንያት ምንድነው ሰው ዮንታትል ድኗል እኔ ይሄን ያህል ነገር ተምሬያለሁ ይሄን አገኛለሁ ስለዚህ ይሄን ያህል ደሞዝ ይገባኛል ብሎ ቁጭ ይላል speaking of demos አብዛኛው ሰው የደሞዝን ማደግ የሚመለከተው ወይ ጠንክሮ ከመስራት ጋር ወይ ድርጅት ከመቀየር ጋር ካልሆነ ደግሞ በሚሰራበት ነገር raise ወይም የደሞዝ እድገት ሲያገኝ ነው ለሱ ደግሞ የሆኑ ጊዜያት መጠበቅ አለበት directly correlate የሚያደርገው ሰው ምንድነው ገንዘብን ከታይም ጋር so time በጨመረ ቁጥር ብዙ በሰራው ቁጥር ብዙ ገንዘብ ሜካረጋለሁ ይሄ ነው ሐሳቡ the more በመስራት ወይ more ሰዓት በመስጠት አይደለም more leverage በማድረግ ነው እንዴት እንደሆነ ነግራችኋለሁ አሁን ሌላኛው አብዛኞቻችን early stage ላይ struggle የምናረግበት ምክንያት ምንድነው ሁሉንም ነገር እኛ ነን የምንሰራው ለምሳሌ ኤጀንሲ የሚያቋቁም ወይ የራሱን business የሚጀምር የሆነ ካሪየር የሚጀምር ሰው 15 አይነት ስራ ካለ 15 አይነቱም ስራ ራሱ ነው የሚሰራው ምክንያቱም ሌሎችን ሰዎች የሚቀጥሩበት ገንዘብ የለውም እና ብዙ ሰው ይሄን አንደርስታንድ ያደርገው either early stage ላይ ቶሎ ሰው hire ማድረግ ይፈልጋል ካልሆነ ደግሞ እኔ ይሄን የምሰራው እኮ ይሄን ነው ለምን ይሄኛው ነገር ጨምር አሰራም ሲባል አይ እኔ የምችለው ይሄኛው ብቻ ነው ይሄን መስራት ነው የምችለው ነው እንጂ ኦኬ ይሄንን ስኪል ራሴ ተምሬ ራሴ ሰራዋለሁ በኋላ ግን ሰው hire አድርጌ replace አረጋግበታለሁ ሚለውን ብዙ ሰው ያን ማምጣት አይፈልግምና ስፔሻሊ ደግሞ early stage ላይ ያላችሁ ሰዎች በደንብ relate ታረጋላችሁ ያስባለሁኝ ይሄን ይቺኛውን ፓርት ማለፍ ካልቻለም በኋላ ገንዘብ ሜካርገን የሰዎችን time እና energy purchase ከናረግደስ ያለውን ያንን ከባዱን ጊዜ ማለፍ አንችልም so ይሄን ቪዲዮ ካያችሁ በኋላ እንዴት ነው በወር 100 ሺህ ብር ጀነሬት ማድረገው ብሎ የሆነ ሰው ቢያስብ ከባድ እንደሚሆን አውቃለሁ ጉድ ላይ ከባድ መሆኑ ነው ደግሞ የሚፈልገው ለዛ ነው ጥቂት ሰዎች የሚያደርጉት ለዛ ነው ኤቭሪባዲ በወር 100 ሺህ ማያገኘው ሰው ከባድ መሆኑን አትጥሉት እሱን ኢምፕሬስ አድርጉት ሰው እኔ ለመጀመሪያ ጊዜ በወር 100 ሺህ ጀነሬት እንዳደርግ ያገዙኝ ነገሮች አሁን ነግራችኋለሁ ከዛ በፊት ግን የዛሬው ስፖንሰራችንን ማመስገን አለብኝ Golden Sales and Marketing Institute ነው ኦሬዲ ታቃላችሁ አዲስ አበባ ላይ ጣም ትልቅ የሚባል የሴልስ ኤንድ ማርኬቲንግ ትሬኒንግ ሰጣሉ ከአዲስ አበባ ባለፈ ደግሞ በአዳማ
عندهم بيلوچ يا هاجراتشن كفلا كتموش لاي ايامتو يجن يالو سو غولدن اديس ابا لاي اتلايو برانچوچ አሏቸው በነሱ برانچوچ يا سيلز ان ماركتينج ترينينگوچن ይሰጣሉ ፋውንደሩም ጋር በደንብ እንተዋወቃለን እጅ በጣም ሃምብል የሆነ ብዙ ነገር ልትማሩበት የምትችሉ አይነት ኢንዲቪጁዋል ነው ዘ ሆል ቲም በጣም ፕሮፌሽናሎች ናቸው ሰዎችን ትሪት የሚያደርጉበት መንገድ ከተማሮች ጋር ያላቸው ሪሌሽን በጣም ነው የሚወደው ሪሰንትሊ የግራጁዌሽን ሴሬሞኒያቸው ላይ ተገኝቼ ንግግር ማድረግ የነበረ ከተማሮቹም ጋር ተገናኝቼ ነበርና ግን እዛም ላይ የተደረገልን መስተንግዶ እጅግ በጣም አሪፍ እንግዶቹን የሚመጥን ነበረ so sales and marketing ለመማር ያሰባችሁ ሰዎች አሁንኑ ዲሳይድ አድርጋችሁ ከስር በማስቀመጥላችሁ ሊንክ ኮሙኒኬት አድርጓቸው ኦሬዲ ብዙ ተማሪዎችን ያሰለጠኑ ከማሰልጠንም ባለፈ ደግሞ እዛው የግራጁዌሽን ቀን ስራ መቅጠር የሚፈልጉ ድርጅቶች ተገይተው ተማሪዎቹ ዳይሬክትሊ የግራጁዌሽናቸው ቀን ስራ እንዲያገኙ ያደረጉ ነው ይሄም በጣም ትልቅ ነገር ነው ለወጣቱ ያደረጉ ያለው ስለዚህ አሁንኑ ቢዝነስ ኦነርም ብትሆኑ ተማሪዎችም ብትሆኑ ኮሙኒኬት አድርጓቸውና ባጭር ጊዜ ውስጥ ትሬኒንጋችሁን ወስዳችሁ ወደ ስራ መግባት ይችላልላችሁ ማለት ነው ከዮናስ ሞህ ቻናል ላይ መጣ ነው ካላችሁ ደግሞ ለዩ ትሪትመንት ይደረግላችኋል እሺ በ100 ሺህ እንዴት ጀነሬት ይደረጋል መንገዱ ምን ይመስላል የሚለውን ነው ቀደም የነገርኳችሁን ከባድ የሚሆኑበት ምክንያቶች ሊትራሊ ሪቨርስ ማድረግ ነው የመጀመሪያው ምንድነው ያለው ኦፖርቹኒቲዎችን አለማየት ተዝለኛል ግቢ ያለው የኔ ባካፕ ፕላን የነበረው ባይሳካልኝ እንኳን ሴልስና graphics ላይ ገባለሁ ይሄ ነበር ፕላኒና once የማርኬቲንግ ስኪል በደንብ የተላመርኩት ስመጣ ገንዘብ ጀነሬት ማድረግ ሲጀምርና ያችን የ100 ሺህ ብር ሳልፋት ከዛ በኋላ ነው መቼም ቢሆን ከዚህ በኋላ ከ100 ሺህ ብር በታች ሜካን አደረግም ከምናስበው በላይ የምንሰራው ስራ እኛን ሼፕ ያደርገናል እኛን ይቀይረናልና እንድታስተውሉት የምፈልገው ነገር የምትሰሩት ስራ ከሪያሊቲ ያስወጣችሁ ጭራሽ አይምሯችሁ ነም ያደረጋው ኦፖርቹኒቲ እንዳትመለከቱ ያደረጋችሁ ከሆነ ይሄ በጣም ትልቅ ሬድ ፍላግ ነው ምክንያቱም እኛ የምናርገው በስራችን ውስጥ ነው ሰው የሚሰራው ነገር ማንነቱን ሼፕ ያደርጋል ጧት ገብቶ ማታ በቀን 8 ሰዓት 10 ሰዓት ኢንቨስት የሚያደርግበት ነገር ነው የሱ ፐርሰናሊቲ የሚሆነውና ፕሊስ የምትሰሩት ስራ እየቀየራችሁ ሼፕ እያደረጋችሁ ይመጣ ወደ ተሻለ ነገር ነው ኦፖርቹኒቲ እንድታዩ ነው እያደረጋችሁ ያላችሁት ወይስ ህይወት እንድታማረሩ ህይወት እንድትጠሉ ኔጌቲቭ ነገር ውስጥ ነው ያስገባችሁ ያላችሁት ይሄንን በስነ ስርዓት ዲሳይድ ማድረግ ያስፈልጋል ሁለተኛው አቋሉ ብላችሁ የምታስቡት ነው የምትተማራችሁት ነገር ወጥቶ ፕሩቭ ማድረግ ነው ከዚህ በፊትም ብየዋለሁኝ እኔ ክላይንቶችን እስከ 100 ሺህ ብር ቻርጅ አደርጋለሁ ሳምበዲ መጥቶ ዮናስ እኔ በወር ሁለት ክላይንት አደርጋለሁኝ ሁለት ክላይንት አዴም ማረግልህ ከሆነ ከ100 ሺህ ብር ላይ 10% ክፈለኝ ያ ማለት 20 ሺህ ብር ማለት ነው ቢለኝ እኔ ቢያለው ምክንያቱም ማገኘው ነገር ስለማቀ እሱም ያለው ነው ሴልስ እና ማርኬቲንግ ስኪል ፕሩፍ አደረገ ማለት ነው ኢቭን ፉል ታይም ኤምፕሎይ የሆነ ሰው እንኳን ቢሆን ቀኑን ሙሉ ስራ አንሰራለህ ላይክ ሜክ የምታደርገውን ገንዘብ በቻልከው መጠን ሴፍ ታደርጓለህ ላይፍ ስታይሉ ይቅርብህ ከስራ በኋላ ከጓደኛ ጋር አንድ ሁለት ማለቱ የስራ ጓደኞችን ኢምፕረስ ለማድረግ ልብስ መቀየሩ ሁሉም ነገር ይቅር ገንዘብን ሴፍ አድርገው መልሰህ ራስህ ላይ ኢንቨስት ማድረግ የተሻለ ኮምፒውተር የተሻለ ኢንተርኔት የተሻለ መጻፍ ኮርሶችን ፐርቼዝ ማድረግ ማታ ማታውን ከስራ ስትመለስ ያለውን ሰዓት አይ ኖ ይደክማል አይ ኖ በስፔሻሊ ደግሞ በዚህ ትራንስፖርት ችግር ማታ ስትገባ ሊመሽ ይችላል ምናምን አይ ኖ የእንቅልፍ ሰዓት ሊነካል ይቀነስ ይችላል ይቀነስ 4 ሰዓት 5 ሰዓት መተኛት በጣም በቂ ነው ሆነስሊ ያችን የማታ ሰዓት አዲስ ስኪል አዲስ ኖሌጅ ለመማር ራስ ላይ ኢንቨስት ማድረግ ከዛ ኢንቨስት ያደረክበት እየሰራው እየሞከርከው የሆነ ጊዜ ላይ ገንዘብ ጀነሬት ማድረግ ሲጀምር የዛኔ ዋና ስራ አንተህ የራስን ስራ መስራት ትጀምራለህ ከዛ በኋላ ቀጣዩ ስቴፕ ምን ነው የሚሆነው ወደ ቢዝነስ ይመጣል ስለዚህ የትኛውን ፊልድ ላይ ብትሆኑ የምትሰሩት ስራ አቀዋለሁ እውቀቷለኝ ችሎታለኝ ብላችሁ የምታስቡት ነገር ፕሩቭ ማድረግ የማትችሉ ከሆነ የሆነ ነገር ላይ ጥገኛ ሆኖ መቆየት ነው ያለው አማራጭ ነው ሶስተኛው አንድ የሞዶ ፕሪንሲፕል አለ ከማን እንደሰማው ትርክተኛ አይደለም ግን you can't be broke and busy at the same time broken busyም በተመሳሳይ ሰዓት መሆን አይቻልም ብሮክ ሆንክ ወይም ገንዘብ ከሌለህ ኦኬ ቢዚ አይደለህ ማለት ነው ብዙ ሰዓት አለህ ማለት ነው ስለዚህ ያን ሰዓትን ወደ ገንዘብ መቀየር ትችላለህ ልትሰራበት ይችላል ቢዚም ኮንክ ደግሞ ገንዘብ ጀነሬት ማድረግ አለ ገንዘብ ጀነሬት ካደረክ ደግሞ የሰዎችን ሰዓትና ኤነርጂ ፐርቼዝ ማድረግ ትችላለህ ሰው በሱም ደግሞ ሌላ ገንዘብ ሜክ ማድረግ ትችላለህ በአንድ ስራ ላይ የሆነ ሌቭል ላይ ስንደርስ በእውቀትም በገንዘብ ጀነሬት በማድረግም ምንጊዜም ከኛ ያነሰ የካሪየር ሌቭል ላይ የሚገኙ ሰዎች ይኖራሉ የገንዘብ መኖር ትልቁ አድቫንቴጅ ምንድነው የሰዎችን ሰዓት ሊትራሊ ሰዓትና ኤነርጂ purchase ማድረግ ይችላል መግዛት ይችላል እነሱ ሰዎች እኛ ሌቭል ላይ እስኪደርሱ ድረስ ማለት ነው ለነሱም ኤክስፒሪየንስ ነውና once ገንዘቡን ሜክ ያደረጋችሁ ስትመጡ ናቫድራ ቪካንት ምን ይላል ሰዎች ገንዘብ ሴቭ ለማድረግ ሰዓታቸውን ኢንቨስት ያደርጋሉ መሆን የነበረበት ነገር ግን ወይም
ሊሆን የሚገባው ነገር ግን ሰዓትን ሴቭ ለማድረግ ገንዘብ ነበር ኢንቨስት መደረገ ያለበት ይላል። ሶ ኢንተርፕረነር መሆን ወይም የራስን ስራ መስራት ወይም ትልቅ ገንዘብ ጄነሬት ማድረግ ሁሉ ጊዜ ቢዚ መሆን ጉዳይ አይደለም። ኦኔ ቢዚ ነኝ በማለት ሳይሆን ኖ እኔ ሰዓቴን ፈልጋለሁ። ሰዓቴን ደግሞ ምፈልገው ለዛች ትሬድ በማረጋ ሰዓት ስከፍል ነው። ለምሳሌ የሆነ ሪፖርት መላክ ወይም ከክላይንት ጋር ኔጎሼት ማድረግ ወይም ደግሞ የሆነ ታስክ ብቻ ያን ያህል ማይነር ያልሆነ ታስክ በቀን 3 ሰዓት የሚፈጅብኝ ከሆነና የሆነ ሰው ሃየር ካደረኩኝ 400 ብር ከከፈልኩት ያችን ሰዓት እዛ ታስክ ላይ ማባክነውን በ400 ብር ገዛውት ማለት ነው። በዛ ጊዜ ውስጥ ሞር የተሻለ ገንዘብ ጄነሬት ማድረግ የምችል ከሆነ ለኔ ኢትስ ኤ ዊን ሲቹዌሽን። ለምሳሌ ቢሮ ውስጥ የሆነ ሎ ኢንካም የሆነ ታስክ ካለ ወይም ሎ ቫልዩ ታስክ የምንለው ካለና ሰምበዲን አምጥቼ በቀን 400 ብር እየከፈልኩ ያን እንዲሰራ ሊክ አደረኩት እኔ ቀኑን ሙሉ በማገኘው ትርፍ ሰዓት ሞር ገንዘብ ጄነሬት ማድረግ የምችል ከሆነ ለኔ ኢትስ ኤ ዊን። ብዙ ጊዜ ግን ሰዎች የሆነ ሰርቲ ሌቭል ላይ ሲደርሱ የምናየው ምንድን ነው? በኔም ኤጅ ያሉ ጓደኞች ኤንተርፕረነርስ ምናምን ከሆነ ጊዜ በኋላ ብዙ ሰው ሀየር ይደረጋል። ሰው ፍሪ ታይም ይኖራል። ያን ፍሪ ታይም በቃ ጓደኛ ጋር ቺል ይደረጋል። ምሳ የትንብላ አንዳንድ ሰዎች አይታችኋቸው ከሆነ ስጋ ቤት ረጅም ሰዓት 4 ሰዓት 5 ሰዓት በቀን ሊያሳልፉ ይችላሉ። እና ይሄ ሁሉ የሚሆነው ምንድን ነው? ቢዝነሱ ኮረና ያደርጋል። ግን አት ሴም ታይም ያ ሰው ክሬት ባደረገው ፍሪ ታይም ሞር ገንዘብ ጀነሬት ማድረግ ነው ያለበት እንጂ በተመሳሳይ ኢንካም የሆነ ሰዎችን መልሶ አድ ማድረጉ ከፕሮፊት ላይ እየቀነሰ ያመጣል። ሰው እንደ ትልቅ ነገር ልናየው እንችላለን፣ ግን በወር ያን ያህል ገንዘብ ሜክ ማድረግ ስታስቡት በዚህ መንገድ ያን ያህል ከባድ አይደለም። እኔን ረዱኝ የምላቸው ፕሪንሲፕሎች ልንገራችሁ። የመጀመሪያው ፔሽንስ ወይም ትግስተኛ መሆን ነው። እስፔሻሊ ኤርሊ ስቴጅ ላይ ያለም ሰው በኋላ ደግሞ ወደ ሌት 90ስ ያለ ሰው ረሽ አለ፣ በቃ ቶሎ ገንዘብን ሜክ የማድረግ እና በጣም ብዙ ሰው ስካም እየተደረገ ነው ሰሞኑን። ባይ ዘ ወይ በእኔ ስም የተከፈተ ዮናስ ሞክ የሚል ኦፊሻል የሆነ ፎሬክስ ምናምን የሚሰሩ ሰዎች ያሉበት ክሬት ያደረጉት ቻናል አለ። ከኛ ሰብስክራይበር በላይ ነው ቁጥሩ። በጣም ብዙ ሰዎች ናቸው እስከ የሚደረጉት ስቶሪን ያውቁታል። እና ብዙ ሰው ነው እየመጣ ከአንተ ቻናል ላይ እንደዚህ ሆን። እኔ እንደዚህ አይነት ስራ አልሰራም። እንድታውቁት የምፈልገው ነገር በዚህ አጋጣሚ ማለት ነው። እኔ እንደዚህ ገንዘብ 10 ሺህ ብር ስጡኝና 20 ሺህ ብር አድርጌ መለስላችኋለሁ ሚል ስካም አልሰራም። ስታስቡትም ገንዘብ ሜክ ማድረግ ለጂት የሆነው አሰራር ከጥንትም አሁንም ተመሳሳይ ነው። የሆነ ቫሊዩ ፕሮቫይድ እናደርጋለን። ፕሮቫይድ ላደረግ ነው ቫሊዩ ተመጣጣኝ የሆነ ገንዘብ እንቀበላለን። አይ ኦው ዩ ነው ገንዘብ ማለት። በቃ ለሰጠህ ነገር ይሄ ይገባሃል ብሎ መመለስ ነው። ምንም አይነት ፕሮቫይድ የምታደርጉት ደግሞ ቫሊዩ ከሌለ ያላችሁ ምንድን ነው? ሰዓትና ኤነርጂ። ለዛ ነው የጉልበት ሰራተኛ ቫሊዩ የለውም። ያ ማለት የሚሸጠው ምኑ ነው? ጉልበቱን ነው። ቢሮ ውስጥ ቁጭ ብሎ ታይፕ የሚያደርግ ሰው ወይም ስልኮችን የሚያስተናግድ ምናምን ሰው ምንድነው ቫሊዩ? ሰዓቱ ነው። ሰው በየትኛውም ኬዝ ብትሄዱ ፕሮቫይድ የምናደርገው ቫሊዩ እስከሌለ ድረስ ገንዘብ ሜክ አይደረግም። እኔ ይሄንን ምን ያህል ጊዜ ብናገረው ነው አንደርስታንድ የምታደርጉት? በዛ መንገድ አይሰራም ገንዘብ። 10 ሺህ ብር ኢንቨስት አድርጉ ይሏቸዋል። ከዛ አትርፋሃል 10 ሺህ ብር ምናምን ብለው በሚቀጥለው 20 ሺህ ብር ይልካሉ። አሁን ደግሞ ሞር ለማግኘት 50 ሺህ ላክ እያለ የናንተን ትረስት እያገኙ ይመጡና 100 ሺህ ብር ስትልኩላቸው እዛ ነው ይጠፍተዋል። እና ፕሊዝ ትግስት ለእኔ ስፔሻሊ በጣም ረድቶኛል ብዬ አስባለሁ። እኔ ልሄድ የምችለው በቻልኩ ፍጥነት ነው። አሁን ላይ ባለኝ እውቀት፣ በአሁን ላይ ባለኝ ስፒድ ነው ልራመድ የምችለው። ሰው ኢንስቴድ ለምን እዛ ጋር አልደረስኩም ብዬ ፍረስትሬት ከማድረግ ወይም ሾርት ከት ከምፈልግ ይልቅ ያለኝን ቪዥን ወይም አስተያየቴን ምሮ ይባል አይነ ልቦናዬን ማስፋት ላይ ነው ፎከስ ማድረግ የምፈልገው እና ለእኔ ፔሽንስ ትልቅ ኢምፓክት ነበረው። ሁለተኛው ለእኔ እጅግ ትልቅ ኢምፓክት የነበረው ነገር ምንድን ነው? ሰልፍ አዌርነስ ወይም ራስን ማወቅ ነው። አሁን አብዛኛው ሰው በትሬንድ ነው የሚመራው። ይሄ ነገር ያበላል፣ ይሄ አሪፍ ነው፣ ይሄ አሁን ፌመስ ሆኗል፣ ይሄ ስራ እንደዚህ ነው። በቢዝነስም ብትሄዱ ተመሳሳይ ነው እና ምን ያሎቻችሁ ናችሁ አዲስ ነገር ለመማር ዩቲዩብ ላይ ብዙ ጊዜ ሰርች አድርጋችሁ ጀምራችሁ ያቆማችሁት? ሁላችንም እሱን ስቴጅ አልፈነዋል እና ሰልፍ አዌርነስ ራስን ማወቅ ለብዙ ነገር ኮንክሪት መሰረት ነው ብዬ አስባለሁ። ስፔሻሊ ራስን ከሌላ ሰው ጋር ኮምፔር ላለማድረግ ሰንበዲ የሆነ ትሬንዲ በሆነ ነገር ሲሳካለት እናንተ የያዛችሁት ነገር ግን ወደኋላ ሲጎትታችሁ ወይም አላድግ ሲል የዛኔ ሰው ራሱን መግዛት ካልቻለ ራሱን በደንብ ካላወቀው ፍሊፕ አድርጎ ወደዛ ሊዞር ይችላል። ሶ በእኔ እምነት ማንኛውም እጃችን ላይ ያለ ነገር ወደዛ ወደ አሰብነው በወር 100 ሺህ ብር ሜክ ወደ ማድረግ ሊያመጣን ይችላል። የትኛውም አይነት ስኪል፣ የትኛውም አይነት ችሎታ፣ አካውንቲንግ በሉት፣ ፋይናንስ በሉት፣ ዌብሳይት ዴቨሎፕመንት፣ ኮዲንግ፣ ኤኒቲንግ ሊሆን ይችላል። ጊዜና ፎከስ ከተሰጠው የትኛውም ነገር ወደዛ ነገር ሊያድግ ይችላል። ይህን ሪያላይዝ ያደረግኩት በእኔ ኤስኤምኤም ኤጀንሲ ማርኬቲንግ ሰርቪስ እሰጣለሁ፣ አድ እሰራለሁኝ፣ ኮንቴንት ክሬት አደርጋለሁ፣ በዛ ላይ ደግሞ ዩቲዩብ ለራሴ እሰራለሁ። ይሄ ሁሉ ነገር ነበር በአንድ እያደረኩ የነበረው እና ሳየው አንዱም ነገር ላይ ግሮዝ እያየው አልነበረም። ሁሉም ላይ ስትረግል እያደረግኩኝ ነው። ከዛ ኦኬ ማርኬቲንግ ሰርቪሶቹን አንድ ሆልድ ላርጋቸውና አድ ብቻ ለስራ። ከዛ አዱን ቅጥቅጥ አደረግኩኝ።
ያው ስቶሪውን ታቆታላችሁ 70 100 ያለ ማድረግ ጀመረ ከዛ ደግሞ ኦኬ ይሄ ጥሩ ይሄደ ነው አሁን ደግሞ ተጨማሪ ዩቲዩብ ሰራለሁ ዩቲዩብ ላይ ደግሞ ሲሪየስ መሆን ሲጀምር በወር ውስጥ ወደ 50 ምናምን ሺህ እንደዛ አካባቢ ሰብስክራይበር ማድረግ ጀመረን እና የትኛውም ነገር ቢሆን በደንብ አቴንሽን ከተሰጠው ፎከስ ከተሰጠው ማድረግ የማይችል ነገር የለም ጀኑሊ ማለት ነው ለዚህ ጀነሬሽን 100 ሺህ ብር ሜክ ለማድረግ በጣም ቤዚክ ስኪል ብዬ ማስበው የማርኬቲንግ እና ሴልስ ስኪል ነው ሆነስሊ ለክ ስፖንሰር ስላለኝ አለ ምን ቪዲዮ መናገራችሁ ጀኑሊ አሁን ላይ ቆንጆ ቲክቶክ እና ቆንጆ ኢንስታግራም ቪዲዮዎችን መስራት የሚችል ሰው ካለ ምንም ነገር መሸጥ ይችላል ምንም ነገር ማለት ነው አይታችሁ ከሆነ ኢንፍሉዌንሰር ኢኮኖሚ በጣም አሁን ላይ ትልቅ እንትን ውስጥ ነው ያለው አይደለ ሳምበዲ ይመጣል የሆነ ኦዲየንስ ያሳድጋል ከዛ በኋላ ስፖንሰርሺፕ ይመጣል የራሱን ፕሮዳክት ላውንች ያደርጋል መርቾችን ላውንች ያደርጋል አንድ አመት ሙሉ ኮንስታንትሊ ኮንቴንት ፕሮዲዩስ ማድረግ ከቻለ የሆነ ሰው እና ኦዲየንስ ቢልድ ማድረግ ከቻለ አቴንሽኑ ካለው ያን አቴንሽን ወደ ምንም ነገር ኮንቨርት ማድረግ ይችላል ስለ ዲጂታል ማርኬቲንግ ስፔሻሊ ደግሞ ኮንቴንት ክሬሽን ላይ በጣም ኢንተረስትድ የሆናችሁ ሰዎች ኮሜንት ላይ ድሮፕ አድርጉልኝ ለእናንተ አንድ ሶሉሽን ይዤ እመጣለሁ ሰው በዚህ መልኩ ስንመለከተው አክቹሊ 100 ሺህ ብር አይደለም ከዛም በላይ ጀነሬት ማድረግ እጅግ በጣም ቀላል ነው እንደነገርኳችሁ ከባድ ነው ምንም ጥያቄ የለውም ግን ከባድ መሆኑ አሪፍ ነው ጥቂት ሰዎች ናቸው ይሄንን ነገር የሚያልፉት ብዙዎች ወደ ኋላ የሚቀሩበት ምክንያት ይሄ ነው ከባድ ስለሆነ ማለት ነው አይ ሆፕ ይሄ ቪዲዮ የተወሰነ ተስፋ እንደሰጣችሁ በቀጣይ በሌላ ሀሪ ቪዲዮስ ከነገናኝ ድረስ ቻው